የአንድ መቶ አምስት አመቱ አዛውንት በአንድ መቶ ሜትር የሩጫ ውድድር አዲስ ክብረ ወሰን አስመዘገቡ የአንድ መቶ አምስት ዓመት የእድሜ ባለጸጋ የሆኑት ሂዲኬቺ ሚያዛኪ በሩጫው ዓለም አዲስ ታሪክ አስመዝግበዋል ሚያዛኪ በምዕራብ ጃፓን ኮዮቶ ከትናንት በስቲያ የተደረገ የ100 ሜትር ውድድርን በ 4222 22 ሰከንድ በቀዳሚነት በማጠናቀቅ ነው በአለም ድንቃ ድንቅ መዝገብ የሰፈሩት ውድድሩን ባጠናቀቅኩበት ሰዓት ደስተኛ አልነበርኩም ያሉት አዛውንቱ አሯሯጤ ዘገምተኛ በመሆኑ እያነባው ነበር ምናልባትም ሳላረጅ ይቀራለሁ ሲሉም ቀልደዋል ሚያዚኪ ለመምዳቸው በማጠናከር ውድድሩን በ35 ሰከንድ የመጨረስ እቅድ እንዳላቸው ተናግረዋል አዛውንቱ ሩጫቸውን ሲያጠናቅቁ ያሳዩት የደስታ አገላለጽም ጎልደን ቦልት የሚል ስያሜን አሰጥቷቸዋል ምንም እንኳን የዓለማችን ፈጣን ሯጭ ዩዘን ቦልት 100 ሜትሮን በ9.58 ከንድ ለአራት ጊዜያት ቢያጠናቅቅም እንዲሁም ሚያዛኪ በጨረሱበት ሰዓት የ400 ሜትር ውድድሩን የሚጨርስ ቢሆንም ከዚህ ቀደም ከ105 ዓመት በላይ እድሜ ያላቸው ሰዎች ይህን ውድድር ያጠናቀቁ ባለመሆኑ አዲስ ታሪክ አስመዝግበዋል የድሜ ባለጸጋው በሕይወት ዘመናቸው የከፋ የጤና ችግር አጋጥሟቸው እንደማያውቅ ገልጸዋል ዶክተሮች በዚህ እድሜ ጤናማ በመሆኔ ሁሌም ይገረማሉ የሚሉት ዛኪ ለቀጣዮቹ ሁለትና ሦስት ዓመታት በሩጫ ውድድሮች የመካፈል አቅም እንዳላቸውም አመልክተዋል ከቦልት ጋር የመሮጥ ህልም እንዳላቸው የተናገሩት ጃፓናዊ ዋዛውንት ከሁለት ዓመት በፊት ቦልት ወደ ጃፓን መጥቶ ሊያገኛቸው ሞክሮ ሳይገናኙ በመቅረታቸው እንደሚያዙኑም እንደሚያዝኑም ነው የገለጹት 42 ኪሎግራም ግራም ክብደትና 153 ሜትር ቁመት ያላቸው ሚያዛኪ በቀጣይ ጥቅምት ወር በሚካሄደው የጃፓን ማስተርስ ሻምፒዮና የሚሳተፉ ይሆናል